እስኪ እሺ ደስ እንዲል አ ኦ አ ደስ ብሎኝ የምኖር ህልውና ሲሰማኝ ደስ ብሎኝ የምኖር መገኘት ሲሰማኝ በምድር ላይ ባይኖር ከኔ በላይ ባለም ያለው ሁሉ የኔ ቢሆን ኢየሱሴ የቷን ተሊተካ ህይወት መቼም ያላንተ አይመች ሰው ለነፍሱ ቤዛ ምን ይሰጣል ውድ ህይወቱን በምን ይለውጣል ቢያተርፍ ዓለምን በሙሉ ነፍሱን ቢያጎል ግን ምንድን ነው ጥቅሙ ደስ ብሎኝ የምኖር ህልውና ሲሰማኝ ነው ደስ ብሎኝ ደስ ብሎኝ የምኖር መገኘት ሲሰማኝ ነው እግዚአብሔር ይተባረከ ይሁን አ አቱቱ አቱቱ ይላል በነገራችን ላይ እዚህ መዝሙር ላይ ክሬዲት እንድሰጥ ሚገርመ ይሄን መዝሙር ይሰራው ሙዚቃውን ዳዊት ለሚ ነው በጣም ማከብረው በጣም ጀግና የሆነ ሙዚቀኛ ነው አው ዲቭ ለሚ ሚገርመ ነገር ይሄን መዝሙር እንድሰራ ሰጥቼው ከዛ በኋላ አንድ ቀን ያው ሙሉን ያልዘመር ነው ነገራቸው እንት ላይ እንዲሰሙት ነው ዩቲዩብ አሮን ብራኒ ብላችሁ በመግባት ሙሉን ዘማሪ እና ሚገርም ነገር ዴቭ ለሚ ይሁን ለመስራት ብሎ አይደለም ይሰራው እና አንድ ቀን ደስ ብሎ ነው የሚጀምረው መዝሙሩ አንድ ቀን ስቱዲዮ ሲሄድ ራሱ የሆነ ነገር ተቀርቶ ተጠበቀኝ ነነነነነነነ ነን እንደዚህ ብሎ ይጀምራል ሲጀምር እንደዚህ ቀስ ብሎ ይጀምራል እና አንተ ቃላት ሞላበት አለኝ እና እሱ ካለ ውስጥ በመድር ላይ የምትለውን ብቻ ወሰድኩኝ በመድር ላይ የሌለው ብሎ ነው የጀመረው ነነነነነነነነነነ ሜሎዲክ ሰፖርት ይባላል ከዛ ሜሎዲክ ሰፖርት አው ከዛ ቃል ሞላበት ሲለኝ እሺ ያልኩና እዛው በመድር ላይ የሌለው አንተ ብቻ የምትሰጠው ምትለዋን ፓርት የዴቭናት ማለት ነው ዋው እና ዴቭን በዚህ አጋጣሚ በጣም እናመሰግናለን ያ ብቻም ሳይሆን ሚገርም ነገር አሁን በመድር ላይ ባይኖር ከኔ በላይ ባለም ያለው ሁሉ የኔ ቢሆን ኢየሱስ የቷ አንተ ሊተካ ህይወት መቼም ያላንታይ መቼም ብሎ ነበር የሚቆመው ጨምርበት 8 ስንኛ አድርገዋለኝ ደስ ይላል ዝም ብለ ጨምርበታል አራት ስንኝ ጨምርበት ሲለኝ ስቱዲዮ ቁጭ ብዬ ሰው ለነፍሱ ቤዛ ምን ይሰጣል ውድ ነፍሱን በምን ይለውጣል ቢያተርፍ ዓለምን በሙሉ ነፍሱን ቢያጎል ግን ምንድነው ጥቅሙ ምትለዋን ስቱዲዮ ነው የጨመርኩት ምንድነው ጌታ ይባርከው አሁን ዴቭን እና ያኛው እንትን ላይም
ጀመርኩ በተና በጣም ይገርም ነገር የመዝሙር ግራውንዱ ባይብል መሆን አለበት አላልከም? ያ ስክሪፕቸር ቤዝ ስክሪፕቸራል መሆን አለበት አላልከም? እኔም አምናለሁ ስንሞላው አይደለም መዝሙራችን ወሪያችን ጫውታችን እግዚአብሔር ቃል ነው የሚሆነው አላልኩ? እንደዛ እኮ እና ሚገርመ በመድር ላይ ባይኖር ከኔ በላይ ባለም ያለው ሁሉ የኔ ቢሆን ኢየሱስ የቷንተ ሊተካ ህይወት መጪም ያላንታይ መጪም የራሴ ነው የራሴ አስተሳሰብ ነው ሰው ዓለምን ሁሉ ከዛ በኋላስ ያኛው ግን ከስር ይገባው የእግዚአብሔር ቃል የእግዚአብሔር ቃል ነው ከዛ ኮርስ ሰው ዓለምን ሁሉ እዛኛው ላይ ቁጥር ላይ ደግሞ በእልፍኝ ቁሳቁስ ቢሞላ ጎተራዬ ሞልቶ ቢትረፈረፍ ለህይወቴ ሰላም ያመጣ ያለ አንተ ነፍሴ አትረካ ይሄም የእግዚአብሔር ቃል ሳይሆን የራሴ ነው ጨምርበት ሲለኝ ምን ጨመርኩኝ የኔ ትጋት ማለዳ መገስገስ ከሌለበት ምንም ያንተ መንፈስ ከንቱ ነው ጥረት ባዶ ድካም የኔ ጥማት ያላንተ አይረካም ይላል እሷ ደግሞ መዝሙር 127 ላይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ ማለዳ መገስገሳችንም ከንቱ ነው ይላል አይታል እና ይሄ ክፍል ቆም ያሳስበው ሰራተኞቹ ይትጉ ግን ትጋት ብቻውን በቂ አይደለም እግዚአብሔር ይግባበት ነው ሐሳቡ ቆይ ነው ወደ ሌላ ጉዳይ ልወስድ ነው እሺ ዋው አልቅማ አቃለው በጣም ሪች ነው በጣም ሪች ነው ፉል ነው በጣም እግዚአብሔር ብዙ ገጠሮች ትዞራለ ታገለግላለ እሱን ከመንካተ በፊት እስቲ እንደው መዝሙር ስትቀበል ያንተ ትልቁ ኤክስፒሪየንስ አንዳንድ ሰዎች መዝሙር ይሰራል ወይስ ይሰጣል የሚላል መዝሙር ብቃት ነው ወይስ ቅባት ነው መዝሙር እንቀበላለን ወይስ እንሰራለን የሚል ክርክሮች አሉና አንተ የትኛው ነው የምታምነው ኦኬ እንዴ ነው የምትቀበለው ያንተ ኤክስፒሪየንስ መዝሙር ትቀበላለ በመንፈስ ወይስ አንድ ሰው ምን አለ መሰለ ታለንት ነው አለ ታለንት ራሱ ጸጋ አይደል የእግዚአብሔር ጸጋ በታለንት በኩል ቆይ ታለንት ነው አለ ታለንት ራሱ ጸጋ አይደለም እንዴ እግዚአብሔር አለ የሚሰጥ ነው እግዚአብሔር ነው የሚሰጠው ባዮሎጂካልም ቢሆን መለኮታዊም ቢሆን አይደለ ታለንት እኮ ከእግዚአብሔር ምን ተቀበለው ነገር ሁሉም ከእግዚአብሔር ነው ጸጋ እኮ ነው አሁን እኔ ግን ደግሞ ወቅታዊ ሆኖ የእግዚአብሔር መንፈስ ቅዱስ ኢንስፓየር የሚያደርገው ነገር አዎ እሱ ደግሞ ከእግዚአብሔር ጋራ ያለ ህብረት ህብረት ነው አሁን እቺ ያልኩ መዝሙር አዎ ሚገርም ነገር ቀዳሜ ቀን ነው የተለቀቀችው ተዚ ይለኛል እና ቀዳሜ ቀን ተለቀቀች እሁድ ለታ ጧት አገልግሎት ነበር እና አገልግሎት ደግሞ ለወጣስል የዛች ቸርች አንድ ወንድም እኔ ከቤት መጥቼ ወስጄ ወደ ቤት መልሳለሁ መኪና አትያዛልኝ እሺ ቢኒያም ይባላል ከዛ እሺ ብዬ ከወንድም ቢኒያም ጋራ እሱ እየነዳ በሱ መኪና እየሄደን ይያለ ቀዳሜ ማታ ነው የተለቀቀው እሁድ ለታ ጧት ወደ አገልግሎት እየሄደን ይያለ ወንድሜ ብዙ ወሬ ያወራልኝ ነው ደስ የሚል ጫዋታ ላይ ነን በዋትስአፕ ይደወልልኛል ከዛ እሱ እንዳረብሽው እንዳላቋረጠው እዘገዋለሁ አሁንም ይደወላል እዘገዋለሁ ሶስተኛ ሲደወል ፕሊስ አንሳላቸው የሚፈልጉ ሰዎች ሊሆኑ ይችላሉ አለኝ እሺ ብዬ ሳነሳው ቪዲዮ ላይ አርጎ ነው የደወለው ከዛ ሄለው ስለው ሄለው ዘማሪ ሰላም ላንተ ይሁን አለኝ ሰላም ይብዛልኩት በቃ ይቅርታ ስለደወልኩ አለኝ አይደል ለምን ይቅርታ ትላለ አልኩት አይ ስልክህን እንደዚህ ዋትስአፕን አገኘውኝና ደወልኩልህ መዝሙርን ሰምቼ ነው ትላንት የተለቀቀውን አለ ከዛ ደስ አለኝ ትላንት የተለቀቀውን ሰምታ ከየት ነው መደውለው ደርባን ሳውዝ አፍሪካ በጣም ጥሩ በቃ እኛውን ቸርች እየገባን ነው ለማሳጠር በየጫውታውን ወሬውን ለማሳጠር ቸርች እየገባን ነው እኛ አሁን ያለነው እንግዲህ አንተስ እንዴት ነው ቸርች የለም እንዴ ስለው ተው ባከን ይጣፍቻለሁ አለ እና ምን ነው አልኩት ባክ እኔ ከአገር ከወጣው 16 አመቴ ነው 14 አመት ወደ ዓለም ገብቻለሁ አለ እንዴት በቃ ደስ የሚል ልጅ ከዛ ምን ነው አልኩት በቃ እኔ ቤተሰቦቼ ይጠቅላላ አገልግሎቶች የነበሩ ናቸውና እንደዚሁኝ ምናምን ሲለኝ ይሄ ወንድም ቢኒያም ደግሞ ላውድ ስፒከር ላይ ነው የነበረው ቪዲዮ ላይ ስለነበር በጣም የተቀጣጠለ ልጅ ነው ወንድም ቢኒያም ጎላጉል ላይ ሱቅ አለው እና እሱ በቃ መኪናውን ጥግ ላይ አቆመ ትኩረት እንስጠዋል አወራ ነው ለሁለት የዛን ሰዓት ንሳ አስገብተ ነው ማልቀስ ጀመረ እኔ የጌታ ባሪያ ነው መሆን ምፈልገው ጌታን ማገልገል ነው ምፈልገው ምናምን አለ
كذا بك قررته أنا عون الزا مدرلي نيالو أبو سينو ميبالو بكا إخزابيري مسكن كونجيلاوي سامويل غير أغنانيو كونجيلاوي سامويل أبرا بسلك أرجي زان سمون أغنانيو تنا بكا تكتا تلو بتجعل متنال كوت السو ميدا ولا نيم دولا تلو للجو جيت هذا مو يا زنوال إيه إنجري جرمال كجيت من قبلو زماري بس ولا يمي أمد أو تحس إنه نقول ما وصلنا خلال عون قدم ودمت ودالكو شاوتا ديت أفا أجانا ووي من أمن يالكو يمن كاتنا جري يالكو السو منفس هاي بارتنو عرت هذا اللي مسو جبا متسألي سو كم منفس هاي أنت نتوري وأنا سو ستون زمرة الناس بكار اللهم سلامتها سوون يبارك الله سلامتها أنديو أيتوك ستالف سويش لي باركوا يجلاه إن مزمور أجانا ويميلوا عاوز أجان يعني ليلا ميديا ليهم تناجر لبيتا كريستيان مزمورن ستايل تنبيتن ستايل كاتا ستونا جروش جار عبرو يتسات ستوتان بنزا أجان تكرت لنساتو راسات شنن بتريدك مانين يوم عجل جلوت أني عندنا نزيلن غير مانين يوم عقل قلود بتشالن متن عقماتشن بفكدو متن كمن فساوي نتقار مونا اللبت مكنياتو من فساوي سايونو عقل قلي تشالل بات عامنا ميتشالو فيمس عقل قلي موني تشالل من فساوي سايونو قبا من فساوي سايونو انيا من فساوي مونا اللبت بك بتشالن متن بك من كان عباتشو سووش راسو بتشالن متن يسعدك سووش بيونو جيتان بمفرات يمي بلتون بمنامن بكالتفن نبارات النت ساول إيه نكر أجابا يعني إخزيابير سيرادين زماري يوسف بكالة دروم ودوالو إخزيابير دغمو أغنى نجم اسمراتشنا عون يوسف بكالة نستايو سقاوي نكر ما سباتشل أجابا يوسف بكالة نستايو ليلا نكر ما سباتشل بكا ميمت أل لكسو سألوت من دوم عندك زي كذبشتم تناقر رجالنا يوم قادني وشيء زمارج قادني وشيء عروني علوي إني كيوسيف بكالجا أنت أو من دنم تاور أو من دنم تجأو توالج جوزي بتعب تجأوش ما يتقب صور مني لا علس كي علوي من دنم مي ماكرنا كرم نامنس كي يخزيابير كلامنا مي نكرنس كي نكرنا علوي ساسب يخزيابير مسكري يكرتار كلينا عند سوي نكرني يخزيابير كار مي مت علي نكريل أنتي بلوني على ملاشوا نعكر، أرى سو ينور على لنجا إن نعكر ما لقاش، بمنور، بأونات نعمل جوسي، إيه فات فتوب لما ورات منام نرلا، وين ديك على أبى بيعلو للي للي هيش لالنجا سيتنا تنا تاجنوم، ينوروا، بق لايفو، قرم منو ميلي بق، بتعم إذا بيتم سكنه ناروني تروك زينو جسالة فني لنو I think كساتان زارنا ما جرس النكر ده لنجي. أنت وطأتنا يا كرر كوبتن مكنيات زاري بزي ميديا كانغا فوتو من مارونا قرالة كوطأتو تشو مدقمو كأهم بزي سيزن لاي خالو تم دقمو وطأتو تشو يمي ماروتنا قرالة لك اندي مال اندي زيهنتم بتقاتي بيك زابير قالة بيز بمادرك بس ألوت يمي عمنو زماريوك قالو مسالي يمي هونو هل جزي زماري سيبال موزيكا نيا سيبال بي يمنقرو يفاننا يتم يتراراتا مدرك لي بيشاي ميكو مارقوم ሁሉንም እንደዛ የሚፈርጁ ወገኖች አሉና ያም ተከከለ አይደለም አስተማሪ የሆኑ በህይወታቸው ምን ማራቸው ደግሞ ወጣቶች ደግሞ አሉ የሚለውን ነገር ለማሳየት ነው ሞከር ነው ገጠርቱ ጣለ አገልግሎቶች ላይ እኔ እስከማቆ እንግዲህ ዞር ዞር ተላለ በዚህ ወጣትነት እድሜ እንኳን እንደው ብዙ ገድል ተነግረናል ብለን ባናምንም ገና እድሜ ስለሚቀር ገድል ኦፍ ኮርስ የሚወራም የኛ ገድል የለም የክርስቶስ የእግዚአብሔር የራሱ መንፈስ የሚረዳን የረዳቱ ገድል ነው የሚነገረው እንጂ እኛ ምንም አይኖረንም ግን ዞር ዞር እግዚአብሔር ረድቶ ከሻሾጎ እስከ ጃፓን ሩቅ ጃፓን ነው أني يركو تروكو غيري جاب. تربو دمو. أسرع سدس منال بات. ولنج إثيم وعي. سندافام ليهم جلاب. ولنج إثيم جالو سندافا. جندون دو تينش تينش. أي رتش. عقل قلود بنعكر أشيلة. عقل قلود. جيتان كمودد يمين نسا من نشاؤسون. ليون ميمي كبا. بيمتش بيمتش. مت أنا يسوع كرستوس. بيتروسن.
تودني الله بيتروس اندمود انت راسه تاوك الله يا زيبياوي انغاغر نو بنغراچل اندمود اندود انت تاوك الله معناته اندمود تاوك الله معناته بقى تبوتوچين طبقالو كذا دغملت ثلاث يكون غلغلوچين بلو كسندس كل جمرو اسكا لاي نو አደለ ስካባቱ ይሰጠው በቃ ቻቹ ሙሉ ለሙሉ ለሱ ነው ከፈለገሱ ይከፋፈልና ያርገው እንደሚያርገው ትወደኛለህ ወይ አለው አገልግሎት መነሻው መሆን ያለበት ጌታን ከመውደድ ዝናን ከመውደድ ምቾትን ከመውደድ ገንዘብን ከመውደድ መሆን የለበት ገባ ምቾትን ከመውደድ ከሆነ አትሄድም እንደዚህ አይነት ቦታዎች ላይ እኔ ይጃሉ እኔ ሲጠሩኝ ይገርመኛል ራሱ እንዴት አወቁኝ ይላሉ ምል እንዴት አሁን ያው በጣም ብዙ ነገሮች እኮ አልሰራው እኔ እንደው መዝሙሮች እንጽፋለሁ የጄንም ዘምሩ አሁን ያለፈው ቅዳሜ ሳምንት ቀጠና ሁለት ሙሉ ጊል ጦራይሉ ሲዘምር ማለዳ ላይ መዝሙር ጽፌ በእውነት ነው ምል ከሆነ መዝሙር ይጋር አገናኝቼ ዘመርኩት እሱ አዘመራቸዋለሁ እንጂ ብዙ ጊዜ ለመቀዳት ምናምን ይሄ ነገር ምን አይነት ስንፍና እንዳለብኝ ይገርመኛል እኔ ራሴ ግን እጽፋለሁ መዝሙሮች እና ሚጋው ለነገም ያስብልኛል ለሚለው መዝሙር ነው መጀመሪያ የሰራው 2017 መስከረም ጌቱናት ይዛኝ ሄዳ ስቱዲዮ ተቀዳ ያለች አንድ መዝሙር ተቀዳ መስራት አለበት ብለኝ በጣም ነው የሚገርመ እንጂ ብዙ እንትን አይደለም እና የሰራዋቸው መዝሙሮች በሙሉ በሰው ግፊት ነው እና ለምን እንደሆነ አላቅም ማገልገል በቃ ማንበብ ራሴ ላይ እንትን ማለት ነው እንጂ እንትን ማለት ላይ ብዙ አይደለም እና ከዛ አሁን የቴት ሄዳል ያልከው ጊምቢቾ አሁን ከምባታና አድያን ብቻ በጣም ወዳቸዋለሁ ነሱን ከምባታና አድያ ጌታን በመቀበል ሂደታችንም ውስጥ በቤተሰባችን ውስጥ አሉበት እና ጋሽ ኢራንጎ ኢርሳዶ የሚባል ሰውዬ በጣም ትልቅ ሚና አለው በእኛ ቤተሰብ ላይ ጌታን እንድንወድ አድርጎናል በቃ የጴንጤን ካራክተር በነሱ ፋሚሊ ውስጥ ስላየ ነው እሱን ነው የደገምነውኛ ቤተሰባችን በጣም ጌታ የሚወድ ቤተሰብ ነውና ከዛ ምን ሆነ መሰለ ጊምቢቾ ሽንሽቾ ሰራራ ዳምቦያ ፎንቆ በለሳ ሙዱላ ሀደሮ ዱና ሆመቾ ቀሮ ጎጃሜ ሊሳና ሆሳና ቦኖሻ ሻሸጎ ሰጦሽ አሞሎ ጋምቤላ ጂንካ ኮንሶ አሪ ሳውላ ወላይታ ሶዶ ቦዲቲ አረካ ቦምቤ ሰገን ጉማይዴ የተረሱት እንደተረሱ ነው ከዛ ايه مقالي باردار ميبالو كذا دمو ود نازريت اواسا منامن ايه زوريو ود مويالي ججيكا ججيكا سورماوچ دمو يالوبت ود ذا ديما جيما تللقوچون تواچو اديس ابا وستم مقوم يليلبين بوتاوچ اندالو اقالو مقوم يليلبين بوتاوچ اندالو اقالو بقومم سوچ لمنقومكم يلوين بوتاوچ ካሉነ በስተቀር ሁሉም ጋር ቆሚያለሁ አዲስ አበባ ውስጥ ኢቭን ሚዲያ እንኳን እዚህ አይነት ሚዲያ ናቢለ ሜዲል ይለ በሚዲያ አለ አዋራጅ ሚዲያዎች አሉ አዎ እና እግዚአብሔር አዎ እና መሄድ ከሌለብኝ ቦታዎች በስተቀር ቢሄድ አንዳንድ ሰዎች ሊሰናከሉብኝ ከሚችልባቸው ቦታዎች በስተቀር አዲስ አበባ ውስጥ አገልግያለሁ እና ያው ከአገር ውጪም አንዳንድ ቦታ ኤምባሲ አይፈቅድም አይሰጥም ኤምባሲ የተሰጡኝ ቦታዎች ላይ እንደዛ ይቻለው አሁን ሰሞኑን ጃፓን አንዶር አንድ 9 ቀን ደሞ ዱባይ ነበርኩ አሁን ደሞ እዚህ ነኝ እና እነዛ ጂንካ ጋምቤላ ምናምን የሚባሉት ቦታዎች ሄጄ ማገልገሊ በጣም ተጠቅሞኛል እኔ ገብቷል በቃ አገልግሎት ማለት ቦታ መምረጥ ምናምንና እንደዛ ጥሩ አይደለም በጣም እግዚአብሔርን ስለአንተ አመሰግናለሁ በዚህ ደረጃ አንዳንዴ ለመሰለ አንዳንድ ማይመቹ አሁን ሊሳና ስትለኝ ግንብቹ ስትለኝ በነገራችን ላይ አንዳንድ ጊዜ አይደለም ይልኩት ሆሳና 14 ጊዜ ነው ይልኩት አይ ነው ሆሳና 14 ነው ዳምቦያ 6 ነው ይልኩት እነዚህ ቦታዎች ላይ ብዙ ጊዜ አገልጋዮችን ማግኘት ያስቸግር ነበር ብዙ ሰው ኮምፕሌን ያረጋል አይመችም ብዙ ሰርቪስ አይኖርም እንደዚህ ሆቴል ምናምን ግን አይደለም ያው አይደለ አገልግሎት ሌላ ነው ሪል ሆቴሉ ሌላ ነው አገልግሎት ሆቴሉ ቤድሩሙ
መንፈሳዊ ነው እዛ የሚመችን ቦታ ላይ ማይመችን ቦታ ላይ ያነጣጥርክ መጨናነቅ የለብም ኦፍ ኮርስ ለስጋ እነዚህ ባዮሎጂካሊ ንጹህ ነገር ምናም ቢኖር ባትታመም ጥሩ ነው ያንን ደግሞ እዛም ያሉ ሰዎች በአቅማቸው ይሞክራሉ ንጹህ ነገር ላይ ለማስተኛት ንጹህ ምግብ ለማብላት ቆይ ይጥራሉ ቢከፋስ መስቃሉ የሚለው ምንድነው የተገኘውን እየበላቹ ነው የሚለው ጳውሎስ ራሱ አይታል የተገኘውን ብሉ እና አገልግሉ ነው እንጂ አረትሽ አንድ ጥያቄ ልጠይቅ ይሄ ከሰማይ የተሰጠን ነገር ነው ሂዱ አለ እንጂ ስትሄዱ የሚቀበሏችሁ ሰዎች ሊኖሩ ይገባል ብሏል ቆይ ስማ ሂዱ አለ ከዛ እኔ ከእናንተ ጋር ነኝ አለ ይኸውልህ መጀመሪያ ኃይል ተቀበሏል መጀመሪያ ኃይል ሳትቀበሉ ከቤት እንዳትወጡ ነው የሚለው ባይዘዌ ኃይል ከኢየሩሳሌም እንዳትወጡ የሚለው ከቤት እንዳትወጡ ነው የሚለው ለምን ብትለኝ ኢየሩሳሌም ውስጥ እያሉ ወደ ኢየሩሳሌም ወደ ይሁዳ ወደ ሰማርያ መጀመሪያ ኃይል ተቀበሉ ሲል ከቤት ሲወጡስ የሚያገኙት ማን ነው አይደለም ከዛ ነው የሚጀምሩት ኃይል ሳትቀበሉ በቃ አትወጡዋል ኃይል ተቀበል ከዛስ ሂዱ ወደ ዓለም ሁሉ ሂዱ ስትሄዱ ከዛስ አልጋ ጥሩ አልጋ መያዝ አለባቸው እነሱ ትራንስፖርት ለእናንተ ጥሩ መስጠት አለባቸው የሚል ነገር የለም ትራንስፖርት ከፈለጉ አይስጡ ምንም የሚቀባባ ነገር የለው በነገራችን ላይ እግዚአብሔር ያኖራል እውነት ነው እና የሚያበራየውን በሬ አትሰሩ ምናምን የሚለው ኋላ የመጣ ነው ኢየሱስ ያለው ምንድን ነው ሂዱ ነው ያለው ካልሰጡ አንቃችሁ ተቀበሉ ተናገሯቸው ምናምን አላለም በቃ መስጠት እነ ጳውሎስ እኮ ሲላላኩ ጢሞቴዎስ ይመጣል በርናባስ ምናምን እንደዚህ ሲባባሉ እኮ በቃ የፍቅር ስጦታ እንደተቀበሉ ምናምን ይናገራል በቃ ይሄ ካለው ዘመን ጋራ የሚመጠን ስጦታ ሊሰጡ ይችላሉ ላይሰጡም ይችላሉ እንደሚመቻቸው ሊያደርጉ ይችላሉ ያንተ ኮንዲሽን ግን ሁሉ ጊዜ ሂዱ ከሚለው ጋር የተመሰረተ ነው ጳውሎስ እኮ አይ ቲንክ ነው ሞመንተሙ የተተኮስከው መተኮሻው ሂዱ ነው ሂዱ አለ እንጂ ሌላ ነገር ብሏል ይሄን ያልስጣችሁ በዚህ ልክ እንደ ዘመኑ ከታክሱ ጋር ምናምን የሚባል ነገር አሉ አሁን ዲል ማድረግ ተጀምሯል ባይዙ አይደለ ዘማሪዎች አሁን አንድ ኮንፈረንስ ይጋበዙ ስንት ነው ይሄ አሁን እንደ ለማስለመድ እየተሞከረ ነው ያለውና እግዚአብሔር ይሄንን መንፈስ እንድመጣ ቆይ ለጸልይበት እግዚአብሔር ፍቃድ ነው አይደለም የሚለውን ትቶ ስንት ነው ወይ በጎን በኩል ሌላ ሰው ይጠይቃል ነውር ነው ልክ አይደለም እሱ ልክ አይደለም ቤተክርስቲያን ታስብበት ይሄ ሰው ሲመጣ ትራንስፖርት ከፍሏል ትራንስፖርት ይሄን የለውጥ ያጨላል ላውንደሪ ያስገብቷል ልብሱን ጫማ አስጠርጓል አለው ጫማ አለው ፀጉሩን ተሰርቷል በጣም እኮ የሚገርም ነገር ብዙ ነገር አለው ይሄ ሰው የቤት ኪራይ ከፍሎ ነው ልጆች ሊኖሩት ይችላሉ ብለው ቤተክርስቲያን ታስብ ማሰብ የነሱ ድርሻ ነው ያንተ ድርሻ ደግሞ ሄዶ ማገልገል ገባ እዚህ ቤዝ ላይ ማረጋል በጣም ጥሩ መልእክት ነው ያስተላልፈው አው ስናገለግል ለብዙዎቻችን ትልቅ መልእክት ነው ያገልግሎት መንፈሳችን መበላሸት የለበትም በዚህ ዘመን ቤተክርስቲያንም ግዴታዋን ትወጣ ወይም ለገልጋዩም ያስፈልገውን ነገር ትወቅ ነው ትወቅ በቃ አንዳንድ ጊዜ ያለ አይደል እንደዚህ ቀድም እንዳልኩ ነው ከሊስትሩ ጫማ ከማስጠረግ ጀምሮ አንድ አገልጋይ መድረክ ላይ ለመቆም የሚያወጣው ብዙ ዋጋ አለ ያው ይታወቃል ልብስ ይለብሳል ያጥባል ይተኩሳል ወይ ላውንደር ያደርጋል ወይ ጸጉር ቤት ገብቶ ይሰራል እግዚአብሔር ቴክር ያደርገዋል እግዚአብሔር ደግሞ ያዘጋጃል ምንም ይሄ ቴክሪክሲያንን አዌር ከማድረግ አንጻር ነው እንጂ ኮንዲሽን አይደለም እና አባባ ኬዳሙ የቤተክርስቲያናችን ብዙ አባቶች ይሄንን ኮንዲሽን አድርገው አላስቀመጡም ሁሌ እሳቸው የሚሉት ነገር ታቃለ ስለሚከፈለኝ ሳይሆን ኦሬዲ ስለተከፈለ የተከፈለኝ ብዙ ስለሆነ ገና እሱን ከፍዬ አልጨርስም የከፈልኩ ነው ማገለግለው ነው አው ደሞ ፎከስ እሱ ላይ መሆን የለበትም ለምን እንደሆነ ታቃለ እረትሺ እኔ አሁን ያንተን ቤት መጥቼ አይቼዋለሁ በእውነት በጣም ደስ የሚል ቤት ነው ግቢው ሁሉ ፖስታ አጠራቅመ የሰራው አይመስለኝም አሁን በቅርቡ እጅግ በጣም የምናከብረው እጅግ በጣም የምንወደው አባታችን ሁሌ በቃ ስለሱ በቃ ጌታን ምን ባርከው አገኘው ይደግ ስለሱ ቤት ሄደን አላመሰገነ በጣም ያንን የሚያክል ቤት እግዚአብሔር ይሰራለት እና እና ጆሲ በቀለ በቃ ድሮ በቤት ክራይ ሲንከራተት ነው አምናቃለን ዘማሪ ዮሴፍ በቀለ አሁን ሚኖርበትን ቤት አይታል ገባ እግዚአብሔር እኛ አይናችን ከቤተክርስቲያን ሽማግሌዎች ጋር ብቻ አይደለም መሆን ያለበት ምናገለግሉ አምላክ አለ ይሄዱ ያሉ እኔ ሁሉ የማወራው ነገር አለ ምን አይነት መሰለ ቀጣሪያችን ሁለት ነው ላለው ሁሌ
horizontal قطاري نا vertical قطاري. Okay. horizontal هي زبوني قطاري. قطاران مالت ب internal connotation ماله من دنو. يعني يا زن يتران بيتكستيان لتون تجلالج. أرلا بيتكستيان لتكتران تجلالج لتلكان تجلالج. إما يسفل لجانن مكالا بيساتج إن دنا على قلتاشاجي يمدرنو. كسماي دمو غزيرال. سلزي يمدرون تتن أنا أشن ودلها أركن قطاري أشن غزيرنو. يلاكن هيدو يالون بيتكستيان شو ما قلوش ناشون. أرلا. هيدو يالن أكالكو مم بلوان. إني دمو كنا أنت كارنين بلوان. آه. كوي هيدو سيبال كو يجي كارنا لكو هيدو. آه. أني دمو كنا نتكلم أني هيدا من العالم. أني هيدا رنلو. آه. جن يأني ريها لنو. هيدو ودالهم لو كارو. Yes. إسكالم في السامي دمو نكنا نتكلم. كنا نتكلم. سلزي كنيا كارنو كنا نتكلم نيالهم جيتها مامن. سون مدقة في سون ممكات بتأم. أسفل لاجينا كارنو. هني أنا سبب مكان من دنو وده المقاطع ولا ممتات. النزين قدروا شو لستاقلك تمتشني التمتشني ساعات لأنهم بزوجه تا هسيجها قالوا يا لمنم أني أرون مالت بدام ميجرم أنترنو على بباهري بدام إخبار سلام تا أمسكنا لو أي مشكلة يا كي ما نرجعوا بس يا إنك إنك سكاسي استوانا هنجري سينجلنا سينجل كجيتا قرنين داتلي كيف أعرف نيجي إن ده؟ لأن ينّا إنه سلبي تسبب بالتأييد إن ده ثمل كاشو تراسو مو كاسش شوي كارم منا أرون تجاوب توال تجاوب توال على جبو على جوب على جهم على جبو أندسنكو أندسنكو إن نعذبك على هيت أندسن تيبيسن سالو بابلن أنت إيه؟ سالو لين سالو لين إخبار نومي ساتو جيتان جردات جن بعندي درو سيما كرون إن قشت أسفيك أبي سوي ترى سيما كرون هول جيزة وإدمي أشين كذا رسا بكسو بودا غابشة إنجي أهون ن سينجل ستونو لوزونا كركفتنا شو فتنا وعلى فتنا بليلا مقطعة فتنا على مكياتهم فرينا ما نما جواو هنا من جزيني بكا لموكر يميل نكارن ورالنا عندي أقل قوي فتنا يبالو يدرو بدرو جي على ما جواتنا برا لزانو بجيزينو ميا جوتنا حسابي سب السبعة المنامن إنه زمانه رموني قرمني على أنت إسكام ما يدرس بتأم ترى قاعدتنا ومتاعلك قلونا ميقرم عندي من هنا مثلاً ميقرم قد من دالكونونا بتأم بزونا قروج عون لك بقى هي جيتا أنت نيا درج على بقى سايا قبى يا لرفسو عقبتو ما يعرفه قبى أني عقبتو تارتن كسر كان ثوبا كمن لو سؤال له بنا قرأت لي أقبله إنه مللي اللي بيجينا مسألة سان ناقبا ما يسار فالجيتا يوزن تام تابران له من ثوبا كم إنه عند بوتا عقل قلو تيرن لباستا روتشو منامن لو لا تشنم لبس منامن جزولن سويش كذا لباستا روتشو بالبيت بالبيت من عينه تود دالتش منامن منامن يا له بقى له بالبيتوم جاما منام تغزا كذا اني قام متونا بالبيت من عينت تودالچ منامن سيلم اني كو علا غباو مالكوچ كذا من يالوي نجر بتا ما يرساني منا منالي تي اواسا نو سوت منامن يغزولي تي علا غبا مكو تي هنيتا اول كو اللباس مدرك لي ايا مدرك اياز كل جو تجار يا الله جنون نت من عمل كوي عجب بس هون متمسلو عروي هاي على جبهم أنا من اللي بيجينا مسألة إيه يجي تانا قر يا صارفان يجي تام منفس راسني مجزات منفسنا أنا عند الترجع قام يا درج ما عجبته بتشاسايو بات عجب عند عجب بس هون ما نورت شلال أجزاء بيدقمو أزكاجل أجزاء بيدقمو سيازكاج ما وصلت فلقة لكم بنا جالس نخال فلقة لكم متعرف دوس أسكت دم جن في اللقو تيالله جن ياو باقي زيو بيون إنسان ليالن بتأم رسولون يال زاري سلنا برضو كويتها بتأم نما مسجناو يالن ساعات سلمي كده بن زيكا إن شاء الله سالن بليلا برنامج ودم أشنا زماري أرون برهانين عندما نجنا يمنم ترى تريلوم عندهم كالي قبال لنا الزيمتو مزمور بستوديو بدم لايف يزمر لنا كدنا اجزاء ورنا نعمل كالن
ኮንታክት ማድረግ የምትፈልጉ ስልክ ቁጥሩን በዚህ ስክሪን ታገኛላችሁ። በዛ ስልክ ደውላችሁ ጥያቄም ካላችሁ መጠየቅ መገልገልም ከፈለጋችሁ በተለያዩ ቦታ ጋብዛችሁ መገልገል ትችላላችሁ። ከንጦጦ መካኔሱስ ማህበረ መናን ይሄንን የምለው ሁላችንም አጥቢያ ቤተክርስቲያን ላይ ተጠያቂ ሆኖ ማገልገልን ስለማበረታታ ነው። ወንድማችን አሮን ብርሃኔ እንኳን እግዚአብሔር ረዳህ በህይወትህ በዘመነ ሁሉ እግዚአብሔር እንኳን ረዳህ። ዛሬ ደግሞ ከኛ ጋር ስለሆንክ ጊዜህን ውድ ጊዜህን ሰውተህ ከኛ ጋር ስላሳለፍክ እጅግ አድርገን እናመሰግናለን። በእኔም በተመልካቾችም ስም እናመሰግናለሁ። ውድ ተመልካቾች እንግዲህ ዛሬ የነበረን ቆይታ እዚህ ጋር ገታ እናደርጋለን። ቀጣይ ሳምንት በሌሎች ፕሮግራሞች እስከምንገናኝ ከእናንተ ጋር እግዚአብሔር ጸጋውን ምሕረቱን እያበዛ ይሁን። ተባረኩ።